የአማራ ህዝብ እስካሁን ያልተመለሱና ያደሩ ጥያቄዎችን በሰከነ የፖለቲካ የትግል ስልት መመለስ እንደሚገባ ምሁራንና መራሮች ጠየቁ ለዚህም በመሪዎችና በህዝብ መካከል የተሳለጠ ግንኙነት መፍጠር ይገባል ተብሏል ደጀን የበቀለ ተጨማሪ አለው በዘመናት ቅብብሎሽ በኢትዮጵያ የተስተዋሉ የውጭ ሀገራት ጣልቃ ግብነቶችና ውስጣዊ ችግሮች መደራረብ በርካታ ምስቅልቅሎችን ወልደዋል የዚህ አካል የሆኑትና ትናንት በደር የተቀመጡ ፖለቲካዊ ማህበራዊ ና ምጣኔያ ሀብታዊ ጥያቄዎች ዛሬም ተግባራዊ ምላሽ የሚሹ የአማራ ህዝብ የትኩረት መስኮች ናቸው የሰሜን ሸዋ ዞን ዋና አስተዳዳሪው መካሽ አለማየሁና የደብረ ብርሃን ከተማ አስተዳደር ምክትል ከንቲባው በድሉ ብሸት እንደሚሉት ታዲያ እነዚህ ጥያቄዎች የሚመለሱት እንደ ህዝብ ውስጣዊ አንድነትን አጠናክሮ ስልታዊ የፖለቲካ ትግልን በመከተል ነው አማራ ህዝብ ያቄበ የኢትዮጵያ ጥላ ይፈታል ሲባል የሁሉንም ብሄር ብሄረሰቦች ተሳትፎ ስለሚያስፈልገው ነው ማለት ነው ከዚህ አኳያ ሳንከፋፈል አማራ እንደ አማራ አንድ መሆን ከሌሎች ብሄር ብሄረሰቦች ጋር በወንድማማሽነት በተማማሽነት ስሜት በህብረ ብሄራዊት ኢትዮጵያ ጥላ ስር በተባበረ ክንድ መቀጠል ያስፈልጋል ማለት ነው መሪዎቹም ወደ ህዝቡ ህብረተሰቡ የእያንዳንዱ ህብረተሰብ ችግር የመረዳት ወደ ህብረተሰቡ በመቅረብ በኩል የሚታዩ ስንነቶች አሉ እሱን የበለጠ ተቀራርቦ መስራት የሚጠይቀን ወቅት ነው ህብረተሰቡን ደግሞ በሚያቸው አሉታዊ ነገሮች መሪዎችን ከማውገዝ ና ከመውቀስ ቀረብ ብለው ተቀራርቦ ያሉ ችግሮችን በማስረዳት ችግሮችን በጋራ የምንፈታበት ሁኔታ እንዲኖር ነው ማሳስበው ና በዛ አፕሮች የተሰራ ያለበት ሁኔታ ነው ያለው በደብረ ብርሃን ዩኒቨርሲቲ የአለም አቀፍ ግንኙነትና ትብብር ዳይሬክተሯ ቤቴል ገረመው ና የአስተዳደር ትምህርት ክፍል መምህሩ መለስ አበበ ግን እንብዛም ተጽዕኖ መፍጠር የማይችሉ ጉዳዮች ሳይቀሩ በህዝብና በመንግስት መካከል አለመተማመን ሲፈጥሩ ተመልክተናል ባይ ናቸው ለዚህም መንግስት የህዝብ ጥያቄዎችን በአግባቡ ተቀብሎ በተገቢው መንገድ አለመመለሱ ህዝብን ቢሆን ከተቃርኖ ያለፈ አስተማሪ አማራጮችን ለማሳየት ጥረት አለማድረጉንና መሰል ምክንያቶችን ያነሳሉ ለሚፈ የሚፈጠሩ ጥቃቅን ኢሽዎች የሚሰጠው ምላሽ አጥጋቢ አይደለም ወይም ደግሞ ሪስፖንሱ ፍጥነት የለውም ስለዚህ ሁሉም የየራሱን ጎራ ይዞ እንዲሰለፍ ያደርገዋል ይሄ ነገሮች ባልተመለሱ ቁጥር ቅራኔ በዳበረ ቁጥር ምንም ወደድንም ጠላንም የሚመጣው ሌላ ሀይል አሰላለፍ ነው ይሄ ያሻግረናሉ ሌላ ጥያቄ ነው አንዳንዴ ቃል እንገባለን ቃል ከገባል ናቸው በኋላ ማንፈጽማቸውና ትናንት ያልነውን ነገ ደግመው አንደኛ ያልነው ሁሉ ሚለያይበት ሁለት ደግሞ የተያልነው ሁሉ ማን ተገብርበት ሲፈጠር ማህበረሰቡ ከኛ እየሸሸ ከያየራቀ ሄድና የራሱን መሪዎች ሊፈጥር ይችላል መሪ ብሎ የሚያስባቸው ሌላ አንጃ ሌላ ግሩፕ ሊመርጥ የሚመሰርት ይችላል ማለት በእንቅርት ላይ ጆሮ ደግፍ እንዲሉ ያደሩ ጥያቄዎችን ልባት ሳያገኙ ደራሽ አጀንዳዎች አሁንም ህዝቡን ዋጋ እያስከፈሉት መመልከት የተለመደ ተግባር ሆኗል ለዚህም ነባር ማህበረሰባዊ ሴቶችን በመከተል በመሪና በህዝብ መካከል የሰላ መስተጋብር መፍጠር የመፍትሄ አማራጭ ማድረግ ያስፈልጋለም ተብሏል ለህብረተሰቡ ክብር መስጠት በጣም ጠቃሚ ነው የህብረተሰቡን ባህል ሴቶች ኖርሞች የማክበር ከመሪ የሚጠበቁ ጉዳዮች ናቸው በዋነኝነት ግን ልማት በተግባር የማሳየት ጉዳይ ዋናው ጉዳይ በመሆኑ ህብረተሰቡ በተግባር ስራዎችን እያየ በሄደ ቁጥር መሪውን የመከተል እድል አለው መሪው ደግሞ ህብረተሰቡ ሞራል ሲሰጠው የተጠናከረ መሪ የጎለበተ መሪ ለሀገር የሚበቃ መሪ ማውጣት የሚቻልባቸው ሁኔታዎች አሉ ከመሪ ጋር በትብብር እና አንድ ላይ የሆኑ መጓዝ የአካባቢችን ሰላም ማስጠበቅ ብቻ ሳይሆን ለክልልም ለሀገርም ያለን አበርክቶ ወሳኝ እንደሆነ ህዝባችን እየተረዳ ነው ያለው ማለት ነው ስለሆነም መሪና ህዝብ በእጅጉ መናበብ አለበት ህዝብ መሪው ማዳመጥ አለበት መሪም ህዝብም ማዳመጥ አለበት ግልጽነትና ተጠያቂነት የሰፈነበት የአመራር ስርአትን ከመከተል ባሻገርም ዋጋ ሊያስከፍሉ የሚችሉ ጉዳዮችን በፍጥነት ለውይይት ማቅረብ ያስፈልጋል ይህ ሲሆ መሪም ተመሪም ግልጽ ሆነ በተቀመጡት የህግ ማዕቀፎች ባሉን አገሪቱ አባላት ፖሊሲዎች ህጎች መሰረት የገጠሙንን ችግሮች እንዴት እንፈታቸዋለን የሚለውን እኔ ሁልጊዜ በውይይት አምናለሁ ተወያይተን የማንሻገረው ፈተና አለ ብዬ አላስብም በጠረጴዛ ዙሪያ ስንወያይ ከውይይቱ በኋላ እውነትም እኩል ባላንስ ያለን እውነትም እኩል ሀሳብ አዋጠን እንደ ወንድም ሆነ የምታይ ሆነን የምንቀጥል ከሆነ ማናመጠበት ምክንያት የለም ግን ዋናው ከተነጋገርን በኋላ የሚላክብን ፖሊስ ነው ወይስ ጥሩ ነው ተብሎ አፕሪሽን ተደረግ ነው የሚለው ማተር ያደርጋል።